ዛሬ የምርጫ ቦርድ ከፖለቲካ ፓርቲዎች ጋር ባካሄደው ውይይት በተለይ ከመራጮች ምዝገባ ጋር ተያይዞ ያጋጠሙ ችግሮች በስፋት ተዳስሷል። በእለቱ ከተጠቀሱ ችግሮች ለአቅመ ምርጫ ያልደረሱ ህፃናት መመዝገብ፣ ቁማር ቤትና መጠጥ ቤት ላይ የምርጫ ምዝገባ ማካሄድ፣ ለአንድ ሰው በርካታ የምርጫ ካርድ ማደል፣ የምርጫ ጣቢያዎች መዘጋት፣ የእናንተ ብሔረሰብ የምርጫ ካርድ አልመጣም በማለት አለመመዝገብ የሚሉና ሌሎች ዝርዝር ችግሮች ከተቃዋሚዎች በኩል ተገልጿል። በእለቱ ከተሰጡ አስተያየቶች በጥቂቱ እናስደምጣቸው። ከካፋ ህዝቦች ዲሞክራሲያዊ ህብረት ነው የመጣነው። ከዚህ ከምርጫው ጋር ተያይዞ አንደኛ የምርጫ መረጃን የመስጠት ወይም ለህዝብ ዲስክሎዝ የማድረግ ትልቁ ማንዴት የምርጫ ቦርድ ነው። ይሄ በተመለከተ የተነሳው ችግር አለ። ችግሩ አሁን በተባለው ደረጃ መረጃውን ያለ መቀበል ብቻ ሳይሆን እንደ አይነት መረጃ የሚሰጡ ሰዎች ወይም የሚያኛውም አካል ከዚህ በኋላ ለቀጣይም ለምርጫ ውጤትንም ቢሆን እንዳይደግም ለማድረግ ወይም እንደ አይነት የአስተራር የመጣስ ሂደት እንዳይከናወን ምርጫ ቦርዱ የሚወስደው ህጋዊ ወይም ጥያቄነስ ስራ አይኖርም ወይ ነው። አመሰግናለሁ። ስሜ ባንድራ በላቸው ይባላል። ከቁጫዝ ዲሞክራሲያዊ ፓርቲ። ከመራጮች ምዝገባ ጋር ተያይዞ 1500 ምርጫ ጣቢያዎች ላይ ምዝገባ ተጠናቀቀው 4 ምርጫ ጣቢያዎች ሪፖርት በሚያዚያ 16 ለሚመለከታቸው ደርሰው እስካሁን ተጨማሪ 4 ጣቢያዎች ላይ ምዝገባ ሳይጀመር የተጠናቀቀበት ሁኔታ አለ። በሰላምበር ምርጫ ክልል፣ በደቡብ ክልል በጋሞ ዞን ማለት ነው። የኢዜማ የምርጫ ዘርፍ አስተባባሪ አቶ ኢዮብ መሳፍንትም ተከታይን ብሏል። መታወቂያ የሌላቸው ሰዎች አዘን ኤክሰፕሽን የሚመዘገቡበት ሜተድ ሆኖ ሳለ መንገድ ሆኖ ሳለ አንዳንድ ቦታዎች ላይ በግልጽ የሚታይ ለምሳሌ ምርጫ ክልል 19 ላይ፣ ምርጫ ክልል 10 ላይ፣ ምርጫ ክልል 12 13 ላይ የካ ክፍለ ከተማ በተመሳሳይ እነዚህ ቦታዎች ላይ በተለይ የከተማዋ ዳርቻ አካባቢዎች የሆኑት ላይ በአብዛኛው በመስክር መመዝገብ ይታያል። በመስክር መመዝገቡ ባልከፋ ነበር፣ ግን የሚመሰክሩት ሰዎች ተመሳሳይ መሆናቸው አሳሳቢ አድርጎብናልኛ። ብልጽግና የሚያስቀምጣቸው 4-5 ሰዎች ለሁሉም ሰዎች የመመስከር ሁኔታዎች ይታያሉ። በመዝገባው ወቅት ስለነበረው ሁኔታ ሰፊ ማብራሪያ የሰጡት የቦርድ ዋና ጸሐፊ ወይዘሪት ብርቱካን ምዲክሳ በእለቱ ከተናገሩት በጥቂቱ እናስደምጣችሁ። እነዚህ ነገሮች እንግዲህ ለመፍታት ምን ምን እርምጃዎች ወስደናል የሚለውን ለመዳሰስ ፈልጋለሁኝ። የትራንስፖርት ችግር በተደጋጋሚ ቦርዱ እንደገለጸው የሎጂስቲክስ እገዛ የማድረግ የሁሉም የክልል መንግስታት የአካባቢ አስተዳደር ግዴታ አለባቸው። መጀመሪያ ሂደቱን ስንጀምር በተለያየ ምክንያት የፈለግነውን ያህል ትብብር አላገኘንም ነበር። እሱን ለማስተካከል ብዙ ውይይቶች ተደርገዋል፣ በዚህ በፌዴራል ሌቭልም ጨምሮ። እሱን የተወሰነ ማስተካከል ሲደረግበት ችግሩ በተወሰነ ደረጃ ተቀርፏል። ያው ግን የባከነው ጊዜ ሆኖ ማለት ነው። ሌላ ደግሞ ፓርቲዎች እንደምታስታውሱት ምዝገባው በሚጀመርበት ጊዜ የመራጮች ምዝገባ እቃውን በደረሰበት ቦታ፣ ጣቢያዎችን በተከፈቱበት ቦታዎች የነበረው የመራጮች መጥቶ የመመዝገብ ሁኔታ የተቀዛቀዘ ሆኖ ታይቶ ነበረ እና ያንን ለማስተካከል መራጮች ቅስቀሳ ወይም ደግሞ የመራጮች ትምህርት ብለን የምንሰራውን ነገር መጨመር ማሻሻል እንዳለብን አውቀን ወዲያውኑ በወሰድነው እርምጃ ወደ 150 ሚሊዮን የሚደርሱ አጭር የጽሁፍ መልእክቶች ለመራጮች ወይም ፖቴንሻሊ መራጮች ለሚሆኑ ዜጎች እንዲደርስ አድርገናል። ወይዘሪት ብርቱካን ሚዲክሳ አያይዘውም ከተቃዋሚዎች በኩል የቀረቡ ዝርዝር መረጃዎች በማስረጃ ተደግፈው ከቀረቡ ቦርዱ እርምጃ ለመውሰድ ዝግጁ መሆኑን አስታውቀዋል። በመጨረሻም በምርጫ ጊዜ ባጋጠሙ ችግሮች ምክንያት የምርጫው ሰሌዳ ከሁለት እስከ ሶስት ሳምንታት ሊገፋ እንደሚችልና ከአገራዊ ምርጫ ከአንድ ሳምንት በኋላ ሊካሄድ ታቅዶ የነበረው የድሬዳዋና የአዲስ አበባ ምርጫም ከጠቅላላ አገራዊ ምርጫው ጋር አንድ ላይ እንደሚካሄድ ገልጿል። ያልተጠቃለሉ መረጃዎችን እማኝ አድርገው እስካሁን ከ36 ሚሊዮን በላይ መራጮች መመዝገባቸውን የገለጹት ወይዘሪት ብርቱካን ከምርጫ ቦርድ እውቅና ውጪ በባለስልጣናት የሚገለጹ የተመዘገቡ መራጮች ቁጥር አግባብነት እንደሌለው፣ በከፍተኛ ድምቀትና ስነ ስርዓት በርካታ የአገር መሪዎችና ባለስልጣናት በተገኙበት በዋና ከተማዋ ካምፓላ ተከብሯል። በበዓሉ 21 የአገር መሪዎችና ባለሥልጣኖች እንዲሁም ከ4000 በላይ ተጋባዥ እንግዶች ታድመዋል። የ76 ዓመት አዛውንት የሆኑት ፕሬዚዳንት ሙሴቬኒ ከዚህ ቀደም ለ5 ጊዜ ያህል በመሰል የበዓለ ሹመት ሥነሥርዓቶችና ቃለ መሐላ ወደ ሥልጣን እየወጡ ያለማቋረጥ ላለፉት 35 ዓመታት በሥልጣን ቆይተዋል። የአገሪቱ ሕግ ለፕሬዚዳንታዊ ውድድር የሚቀርብ ሰው
እድሜው ከ75 ዓመት እንዳይበልጥ የሚደነግግ የነበር ቢሆንም እሳቸው ግን እንደ አውሮፓ አቆጣጠር በ2017 ዓመተ ምህረት ህጉን ለውጠውና የእድሜ ጣራውን አንስተው ነበር። ባለፈው ጥር ወር በተካሄደው ምርጫ የተወዳደሩትና 58.6 ድምጽ በማግኘት ያሸነፉት በምርጫው ዋና ተወዳዳሪ የነበሩትና 34% ድምጽ በማግኘት ሁለተኛ የሆኑት ሚስተር ቦቢ ዋይን ግን ምርጫው ተጭበርብሯል ባይ ናቸው። ይህ የተቃዋሚው ክስም ሆነ ፕሬዝዳንቱ ከ35 ዓመት ፕሬዝዳንትነት በኋላ ሌላ 5 ዓመታት ስልጣን መሻታቸው የባሉን ድምቀትም ሆነ በስነ ስርዓቱ ለመገኘት የሚመጡ የአገር መሪዎችን ቁጥር የቀነሰው አይመስልም። እንደውም ባሉ ከመቼውም ጊዜ ይበልጥ የደመቀና ብዙ የአገር መሪዎች የተገኙበት ነው ተብሏል። 43 ሚሊዮን ገደማ ህዝብ ያላት ኡጋንዳ ከኬንያ፣ ደቡብ ሱዳን፣ ታንዛኒያ፣ ሩዋንዳና ከኮንጎ ዲሞክራሲያዊ ሪፐብሊክ የምትዋሰን ወደብ አልባ አገር ስትሆን ከ1.4 ሚሊዮን በላይ ከጎረቤት አገሮች የመጡ ስደተኞችንም በማስተናገድ ትታወቃለች። እንደ አውሮፓ አቆጣጠር በ1986 ዓ.ም ተመረጠ። በትጥቅ ትግል ወደ ስልጣን የመጡት ሙሴቬኒ በረጅሙ የስልጣን ጊዜያቸው በርካታ የኢኮኖሚና ማህበራዊ ለውጦችን እንዳመጡና ከሁሉም በላይ ግን አገራቸው ከአካባቢው የተሻለ ሰላምና መረጋጋት የሰፈነባት እንድትሆን በማድረግ ይተከሳሉ። በአፍሪካና በተለይም በአካባቢው አገሮች ላይ ኡጋንዳ በተለይም ፕሬዝዳንቷ ሙሴቬኒ ተጽዕኖ ፈጣሪና ለአካባቢው ሰላምና ደህንነትም አስተዋጽኦ ያላቸው መሪ እንደሆኑም ይተከሳል። በዚህ ምክንያት የበርካታ አፍሪካ በተለይም የጎረቤት ሀገር መሪዎች በባሉ መገኘት የሚጠበቅ ነበር። እንደ ፖለቲካ ተንታኝ ሚስተር ጎቤር ቱማሼዴ አስተያየት The president of Somalia is not here. I would be surprised if the president of South Sudan is not here. ኡጋንዳ በሶማሊያ ሰላም ለማስከበር ከመታደርገው አስተዋጽኦ አንጻር ሶማሌ ፕሬዝዳንት ባይገኙ ኖሮ ይገርመኝ ነበር። የደቡብ ሱዳን ፕሬዝዳንትም እንደዚሁ ነው በማለት ከታንዛኒያና ከሌሎችም ጋር ኡጋንዳ ያላትን ግንኙነትና በአካባቢውም ያላትን ሚና ገልጸዋል። ፕሬዝዳንት ሙሴቬኒ የሀገራቸውን ዴሞክራሲ የሚያናንቁትንና እሳቸውንም በአምባገነንነት የሚወቅሱትን ምዕራባውያንን በሰላይስ በመተቸት ይታወቃሉ። አፍሪካ የራሷን ዴሞክራሲ መገንባት የምትችልና የኡጋንዳ ዴሞክራሲም ሆነ እሳቸው አሸናፊ የሆኑበት ምርጫ በትክክል የህዝቡ ይሁንታ የተረጋገጠበት ነው ሲሉም ይከራከራሉ። ለባለ ሹመታቸው ባደረጉት ንግግርም ምዕራባውያን ዴሞክራሲን ለአፍሪካ ለማስተማር መሻታቸው የሚገርምና የሚያስቅም ነው በማለት መልሰው እነሱኑ በአስመሳይነት ከሰዋቸዋል። Quite comic and laughable to hear of some actors in the world giving us lectures about democracy. አፍሪካውያን ጣፈንታቸውን ራሳቸው ሊወስኑና ከምዕራባውያን ጥገኝነት ሊላቀቁ ይገባል በማለት ደጋግመው የሚናገሩት ፕሬዝዳንት ሙሴቬኒ ባለፈው የባለሹመት ንግግራቸውም የአፍሪካ መሪዎች ከብሔራዊ ስሜት ወደ አፍሪካዊ ስሜት ወይም ፓን አፍሪካ አስተሳሰብ ማድረግ ያለባቸው ስለመሆኑ አስገንዝበዋል። ፕሬዝዳንቱ ባለፈው ሮብ በይፋ የጀመሩትን 6ኛውን የፕሬዝዳንትነት ዘመናቸውን ከ5 ዓመት በኋላ ሲጨርሱ እድሜያቸው 82 ዓመት የሚሆን ሲሆን በስልጣን የቆዩበት ጊዜም ድፍን 40 ዓመት ይሆናል። የደቡብ ሱዳን ፕሬዝዳንት ሚስተር ሳልቫ ኪር ባለፈው ቅዳሜ ፓርላማቸውን በትነው አባሮቹን አሰናብተዋል። እርምጃው ከተቃዋሚ የፖለቲካ ፓርቲዎችና የሲቪል ማህበረሰቦች ተወካዮችን ወደ ፓርላማው በማስገባት የ2018 የሰላም ስምምነትን ተግባራዊ ለማድረግ ያለመ ነው ተብሏል። ደቡብ ሱዳን እንደ አውሮፓ አቆጣጠር በ2011 ዓ.ም ተመረጠ ከሱዳን ነጻነቷን ያገኘች መሆኑ ይታወሳል። ይሁን እንጂ በነጻነቱ ትግል አንድ ላይ ሆነው ሲታገሉ የነበሩት የፖለቲካ መሪዎች በተለይም በዋናው መሪ ፕሬዝዳንት ሳልቫኪርና ምክትላቸው ሪክ ማቻር መካከል የተፈጠረው ከፍተኛ ቅራኔ ደቡብ ሱዳናውያን ያገኙትን ነጻነት ሳያጣጥሙ በ2013 ዓ.ም ተመረጠ ወደ እርስ በርስ ጦርነት እንዲገቡ አድርጓቸዋል። በዚህ ጊዜ የደቡብ ሱዳን ፖለቲከኞች ለነጻነት በአንድ ላይ ታገል ይሉት የነበረውን ህዝብ በጎሳና በሄር ተከፋፍሎ እንዲጫረስ አደረጉት። እስካሁን በውል ባልቆመው የደቡብ ሱዳን ጦርነት ከ400,000 በላይ ሰዎች እንደሞቱና ከ3 ሚሊዮን በላይ እንደተፈናቀሉ ነው የሚወጡ መረጃዎች የሚያሳዩት። በደቡብ ሱዳን በነጻነት ትግል ከተደረገው ጦርነትና ካለቀው ህዝብ ይልቅ ነጻነት ተገኘ ከተባለ በኋላ በተደረገውና እስካሁንም ባላበቃው ጦርነት የደረሰው ጉዳትና ያለቀው ሰው ብዛት እንደሚበልጥ ነው የሚታመነው። እንደ አውሮፓ አቆጣጠር በ2014 ዓ.ም ተመረጠ የተኩስ አቁም ስምምነት ቢደረግም ተቀናቃኞቹ ወገኖች ተኩስ አቁመው ልዩነቶቻቸውን በድርድርና በፖለቲካዊ ውሳኔ ለመፍታት ከስምምነት የደረሱትና የተፈራረሙት ግን በ2018 ዓ.ም ነበር።
ስምምነቱ ህገ መንግስቱን ለማሻሻል የጦሩን አደረጃጀት ለመለወጥና የግዛት ክፍፍሉንም ለማስተካከል ያንድነት መንግስት እንዲመሰረትና ያለው ፓርላማም ተበትኖ አዲስና ከተቃዋሚ ፓርቲዎችና ሲቪል ማህበራት እንዲሁም ከሌሎች ስብስቦች ተወከሉ የፓርላማ አባላት እንዲሰየሙ የሚጠይቅ ነበር። ይህ በተራው ሲጓተት ቆይቶ በ2020 የካቲት ወር ላይ ተቃዋሚው ሪክ ማቻር ምክትል ፕሬዝዳንት የሆኑበት ያንድነት መንግስት ሊመሰረት ይችላል። ሆኖም ግን ለሰላም ስምምነቱ ተግባራዊነት ወሳኝ ነው የተባለው አዲሱ ፓርላማ እስካሁን ያልተሰየመ ሲሆን ፕሬዝዳንት ኪር ባለፈው ቅዳሜ ፓርላማውን ያሰናበቱበት እርምጃ ስምምነቱን ለመተግበር አስፈላጊና ወሳኝ እርምጃ ተደርጎ ተወስዷል። የቢቢሲው ጋዜጠኛ ኒኮላ ማዳሌ እንደሚለው ውሳኔው ተገቢና መሆን የነበረበትም ነው። The significance of dissolving the parliament by the president in line with the provisions of the 2018 revitalized peace agreement. So it is something that should have happened 2 years ago. የነበረው ፓርላማ ማሰናበታቸው በ2018 ዓመተ ምህረት የሰላም ስምምነት መሰረት የተፈጸመና ከሁለት ዓመት በፊት መደረግ የነበረበት ነው በማለት ይህም አዲስና በደቡብ ሱዳን ታሪክ ለመጀመሪያ ጊዜ የተለያዩ የፖለቲካ ፓርቲዎችና ሲቪክ ማህበራት የሚወከሉበት ፓርላማ እንዲኖር ሊያደርግ ይችላል ብሏል። አዲሶቹ የፓርላማ አባላት በህዝብ በቀጥታ የሚመረጡ ሳይሆን በፖለቲካ ፓርቲዎችና ልዩ ልዩ የህብረተሰብ ክፍሎች የሚሰየሙ ነው የሚሆነው። የፕሬዝዳንቱ ውሳኔ ደቡብ ሱዳናውያንና ተቃዋሚ ፓርቲዎች በአዎንታ እንደተቀበሉት ነው የሚታመነው። በማህበረሰብ ግንባታ የሚሰራ ሲቪክ ማህበር ፕሬዝዳንት የሆኑትና የሰላም ስምምነቱ ፈራሚ የሆኑት ሚስተር ኤደሞንድ ያካኒ የፕሬዝዳንቱ ውሳኔ በደስታ የተቀበሉት መሆናቸውን መግለጻቸው ለዚህ አንዱ ማሳያ ነው። I welcome the act of president for dissolving the parliament. It's a long awaited act for the last 2 years. ሆኖም ግን የደቡብ ሱዳን ፖለቲከኞች ልዩነቶቻቸውን በመፍታት ሰላም ለተራበው ህዝባቸው ሰላም ለማምጣት ቁርጠኛ መሆናቸውን ብዙዎች አሁንም ይጥራጥራሉ። ችግሩ ከደቡብ ሱዳናውያን ብቻ ሳይሆን የተለያዩ አንጃዎችን እየደገፉ ልዩነቶችን የሚያሰፉና ከችግሩ የፖለቲካ ትርፍ ለማግኘት የሚወራደሩ የቅርብና የሩቅ ኃይሎች መኖራቸውም እንደሆነ ታዝ። የጣና ሐይቅ ከ2004 ዓመተ ምህረት ጀምሮ በንቦጭ አረም ተወሯል። አረሙ ከጊዜ ወደ ጊዜ አድማሱን በማስፋት ለሐይቁ ህልውና ፈተና ሆኖ ቆይቷል። አረሙን በሳይንሳዊና በባህላዊ መንገድ ለማጥፋት በርካታ ሙከራዎች ሲደረጉ ቆይተዋል። ካለፈው ጥቅምት 2013 ዓመተ ምህረት ጀምሮ ግን በሰው ኃይልና በማሽን ጭምር በመታገዝ አብዛኛውን የሐይቁን ክፍል ከአረሙ ማጽዳት መቻሉን የሻሃ ጎመንጆ አርሶ አደር አቶ ማረው መክበብ ይናገራሉ። ባጀዳን ቆብናል ምናምን ይያሉ ሳምንት ምንም ይያቆሙ ድራው እንጂ ስካውን ተዛኔ ይደርሳል። አሁን ግን የተወሰነ አለ እንደው አንድ የ30 ቀን ያቀርም ይሆን እንጂ በባሩ እየተጠቃለለ ነው። ይሁን እንጂ በተለያዩ ሰበቦች አረሙን ከተካማችበት ቦታ ላይ ለማንሳት ባለመቻሉ እንደገና እየበቀለና ወደ ሐይቁ ተመልሶ ይንሰራራል የሚል ስጋት እንዳላቸው አስረድተዋል። አረሙ ከአንድ ቀበሌ ላይ ብቻ የተነሳ ሲሆን ደምባርባይቱ፣ ምጥረ አባወርካ፣ ቀሃና ፈርቃዳንጉሬ ቀበሌዎች ላይ አልተነሳም ነው ያሉት። የተወሰነው በስከባደርም እየተነሳ በሲኖ ወደ ደጅ ወጣል። የበቀረው ግን ዝም ብሎ ነው አቀባቢ ነው ያለ ብዙም የተነሳ አይደለም። ጠንቆቹም ያስብ የለም ዝግሮ አሁን እየበቀለ ነው። በቃ ተቆለለው ላይ እየበቀለ ነው። አልተቃጠለም። ባህሩን ለመታደግ ብዙም ጥረት እየተደረገ አይደለም። የተወሰነ ተነስቷል። በይበልጥ ግን ያልተነሳ ይበልጣል። ለምሳሌ የተነሳውም ከአንድ ቀበሌ ነው፣ ሻጎም መንጀ ላይ። የጣና ሐይቅና ሌሎች ውሃ አካላት ጥበቃና ልማት ኤጀንሲ ዋና ዳይሬክተር ዶክተር አያሌ ወንዴ በጉዳዩ ዙሪያ ተጠይቀው በሰጡት ምላሽ እስካሁን አረሙን ለማስወገድ 100 ሚሊዮን ብር ወጪ መሆኑን ጠቅሰው የተከማቸውን አረም ለማስወገድ የፋይናንስ እጥረት አጋጥሞናል ብለዋል። ከንሳፍቶ የነበረውን ወደ ዳራ ሙተን ተከማቸ ማለት አሁን ያ የተከማቸው በኤክስካቫተር የተገለበጠ ካልተቃጠለ በቀር ተወገደ ማለት አይቻልም። ማቃጠሉ ራሱን የቻለ ብዙ ወጪ ይጠይቃል። እስካሁን ወደ 100 ሚሊዮን ብር አካባቢ አውጥተናል። ቃል የገቡት አካላትን ሙሉ በሙሉ አልፈቱም። ከግለሰብ ባለሀብት ጀምሮ መንግስትም በተለያዩ ወከባዎች ሊሆን ይችላል። ዞሮ ዞሮ በተባለው ልክ የፋይናንስ እጥረት ገጠመን። አሁን የቀረው የማሽን ስራ ብቻ ነው ያሉት ዶክተር አያሌው ስራውን ለማጠናቀቅ እስከ 20 ኤክስካቫተር ቢያስፈልግም አሁን ላይ ያሉት ከ6 እንደማይበልጡ ተናግረዋል። አሁን የአስፋልት ስራ አይደለም የማሽን ስራ። አንድ ኤክስካቫተር በሰዓት 1800 ብር ነው የምንከፍለው። እስከ 20 የሚደርስ ኤክስካቫተር ያስፈልገናል። አሁን ስራውን ጥርት አድርጎ ለመስራት ያሁን ክረቱ እንግዲህ ካልገባብን ማለት ወደ 6 ኤክስካቫተር
ስራዎች እየሰሩ ጥልቀት ባላቸውና በሰው ኃይል ማስወገድ ባልተቻለባቸው ቀበሌዎች በማሽን የታገዘ ስራ እየተከናወነ እንደሆነ አብራርተዋል። ሃርቨስተሮች አሉ ጥልቀት ላይ የሚሰሩ ማለት ነው። ወደ 3 ሃርቨስተሮች አሁን የሻጎን መንጀን ጨርሷል። ወደ ፍቃ ይመጣል። በመቀጠል በተወገዘው ቦታ ደግሞ ለባር ስዋትን አገር በቀል እንደ ገንገ እንደጫጭዋ የመሳሰሉትን መትከል ያስፈልገናል። ወይም ደግሞ ልክ ክጦሽን መከላከል ያስፈልገናል። የምቦጫረም በሶስት ዞኖች በ9 ወረዳዎችና በ35 ቀበሌዎች በ4300 ሄክታር ላይ ተንሳፎ የነበረ ሲሆን 85% መወገዱንም ከኤጀንሲው ያገኘነው